ተቄ ሲሆኑ ግን እንዲህ አርጉ አይደለም የሚያሳልሙት ነዋ መስቀለ ሰላም ብለው ይሰጡታል አሁን ያሉበት የክህነት ማዕርግ ተመሳሳይ ከሆነ አንዱ አንዱን መባረክ አይችልም ግን በረከት ይቀባበላሉ ይለዋወጣሉ እንደማለት ነው እኔና እናንተ ስንሆን ግን እኛ ለካህናት የምንሰጣቸው በረከት አለ እንዴ እኛ ከነሱ ምን እንቀበላለን በረከት እንቀበላለን ከአባቶቻችን ከእናቶቻችን ምርቃት እንቀበላለን እንጂ እናቶቻችን እንመርቃቸዋለን እንዴ እናቴ ተባረኪ በእውነት እነዚህ ነገሮች እንትን ናቸው አሁን የመጡ ዘመንኛ ንግግሮች ናቸው ስለዚህ ጌታ ይባረክ የሚለው ቃል ምን ማለት ነው ብላችሁ ጠይቋቸው በግዝ ቋንቋ አለ የተባረከ ይሁን የሚልም አለ ግን ያ ማለትን ማለት ነው ቀጥታ በዘመኑ አማርኛ ተተርጉሞ እንጂ የተመሰገነ ይሁን ማለት ነው ምን ያለ ይሁን የተመሰገነ ይሁን እና እግዚአብሔር ይመስገን እንላለን አይደለም ያ ማለት ነው ግን እግዚአብሔር ይባረክ የሚለው ግን ልክ አይደለም ምክንያቱም ይባረክ የሚለው ግዕዝ ስለሆነ የያዛቸው ሌሎች ነገሮች ምን ማለት ነው አብራራ ትባላለ ይመረቅ ማለት ነው ይረገም ማለት ነው ምን ማለት ነው ይህን መለየት ያስፈልጋል ስለዚህ ጌታ ይባረክ የሚለው የእኛ የንግግር ጠባይ አይደለም በደንብ እኛን የንግግር ጠባያችን አይደለም በብዛት ይህንን ወንድሞቻችን ፕሮቴስታንቶች ይጠቀሙበታል እነሱ ብዙ ጊዜ ከእኛ ከግዕዙ ስለተዋሱ ሲጠየቁትም አይመልሱትም ምን እንደሆነ ማያውቁትም ይሉታል ያብዱበታል ምንድን ነው ተብለው ማብራራትም አይፈልጉም ቦታ መስጠት አይፈልጉም በቤተ ክርስቲያናችን ደግሞ እያንዳንዱ ቃል ትርጉም ስለዚህ ጌታ ይባረቅ ሲባል ጌታ ይመረቅ ማለት ነው ወይ የሚለው ጥያቄ ስለይመጣ ከዚህ ሁሉ ማን ይመስገን ማለት ነው እግዚአብሔር ይመስገን ማለት ይሄን በደንብ ማወቅ ያስፈልጋል ስለዚህ በእኛ አንጠቀመው የሚል ነው አስራ አሳ ሳይባረክን ነው የሚሞተውና ለምን እንበላለን የሚል ነው ሰውየው ክርስቲያን መሆን አለበት ስመ እግዚአብሔርን ጠርቶ ነው የሚያጠምደው ልክ ነው ከውሃ ሲወጣ ይሞታል አሳው ነገር ግን አንደኛ የሚያጠምደው ሰው እግዚአብሔርን ስም ይጠራ ሁለተኛ ደግሞ አጥምዶ ወደ ከባህሩ ካወጣ በኋላ አሁንም የእግዚአብሔርን ስም ይጠራበታል ከዛ በኋላ ያለው ጉዳይ ግን የእኔና የናንተ ጉዳይ አይደለም በነገራችን ላይ ገበያ ሂደን ማን እንዳረደው ስጋውን አናውቅም? በእርግጥ አለ አሁን ቄራ ለሙስሊሞች ሆን ለክርስቲያኖች ሆን በአራኪ ቄሳል ራሱን ችለው ግን አታውቅም ገበያ ላይ ገዝተ የበላው ስጋ በስማም ተብሎ ያልታረደ ሊሆን ይችላል እሱ ግን አንተን አንቺን እኔን አይመለከትም እኛ ስንበላ ምን ማለት ብቻ ነው የሚጠበቅብ በስም እና ቅዱስ ጳውሎስ ተናግሯል እንደኛ ቆሮንቶስ ምራፍ 10 ላይ በገበያ ያለውን ሁሉ ሳትመራመሩ ብሉ ግን እንዲህ ብትባሉ ይሄ ለጣዖት የተሰዋ ነው ብትባሉና ይሄን እኮ ሙስሊም ነው ያረደው ተብላችሁ ብትነገሩ ግን ተውት ጀግና ማለት እሱ ነው አሁን አንዳንዱ ሰው እኔ ምን አገባኝ ብሎ ዝም ብሎ ሊበላ ይችላል ዝም ብላችሁ በስማም ብላችሁ ብሎ መልእክት ከደረሳችሁ ኢንፎርሜሽን ከመጣላችሁ መረጃውን ካገኛችሁ የሞተ ነው ይሄ እኮ ሙቶ የተገኘ ነው ከተባላችሁ በዛ ሰዓት መብላታችሁን አቁሙ ቅዱስ ጳውሎስ እንዲያውም ይናገራል ሰውየው የማይጠራጠር ከሆነ ደግሞ ዝም ብሎ የእግዚአብሔርን ስም ጠርቶ ይብላ ይላል ይሄ ሁሉ ንጹህ ለንጹሃን ይላል ቅዱስ ጳውሎስ ይሄ ብቻ አይደለም ተክላለ የሚበላ ማይበላ ብለን የለየናቸው ነገሮች በሙሉ አንድ ላይ ነው የሚያደርግ ግን ይሄ እምነቱ ደካማ ለሆነ ሰው አይደለም ለሌላ ሰው ተጠንቀቁ መሰረታችሁን አስቡ የናንተን አቅም ይሄን ማገናዘብ መቻል ነው እና ሁልጊዜ አሳን የምንበላው በገበያ ነው ሄደን ሀይቅ ዳር ደግሞ የሚበላ ሰው ካለ በጾም አይበላ ማስ አይደለም አይበላም እንዳበሉ ደግሞ እንደዚህ ስላችሁ በጾም ነው የነገረን ብላችሁ በጾም እንዳበሉ አንዳንዱ ሰው ነገራችን ላይ በጾም አሳን ለመብላት ምክንያት የሚያቀርበው እንደሆነ ታውቃላችሁ ጌታ ለሐዋርያት የሰጣቸው አሳ የበሉት በጾም ነው ብሎ ምንም የለም እንደዚህ የሚል እና ሰው ግን ለራሱ ሲያመቻች እንዴት እንደሆነ በጾም ነው ለደቀ መዛሙርቱ ያበላል ስለዚህ ችግር የለው ብሎ ይበላሰዋል እና በጾም ስለነገርኳችሁ በጾም ነው የነገረን ብላችሁ በጾም እንዳትበሉ ያልተባረከ ነው ከተባላችሁ ብቻ እና ከህሊና የተነሳ አትብሉ ከዛ ውጭ ግን ገበያ ሊያገኛችሁትን ሁሉ ብሉ 13 ፍርድ ስንት ጊዜ ነው እየጨረስኩ ነው ፍርድ ስንት ጊዜ ነው የሚለው ሁለት ጊዜ ነው ፍርድ አንደኛ በሞት ሁለተኛው በምጻት አንደኛው መቼ በሞት ሁለተኛው በምጻት በሞት ማለት ነፍስ ከስጋ ስትለይ ነፍስ ወይ ወደ ሲኦል ወይ የምትገባበት ነው ሁለተኛው ፍርድ ለሁሉም የሚሰጠው የመጨረሻው ፍርድ ለተምጻት ላይ አይ እንደዚህ ከሆነ ነው ጥያቄው ይህ አደለም ሁለት ጊዜ መሆኑ ብቻ ሳይሆን አይ በሞት አንድ ጊዜ ከተፈረደ የለተ ምፃቱ ፍርድ ምን ያስፈልጋል የታወቀ ነው ሲወል የገቡ ሰዎች በዛው አርገው ወደ ገሃነ ገነት የገቡ ሰዎች በዛው አርገው ወደ ወደ መንግስተ ሰማያት ነው የሚገቡትና ምን ነው ጥያቄው እስከ ለተ መጻት ድረስ የሚወጡ ነፍሳት አሉ ከሲወል የሚወጡ ነፍሳት በቅዱሳን ምልጃ በጸሎተ ፍታት በቅዱሳን ቃል ኪዳን የሚወጡ ነፍሳት አሉ ዛሬ የሚወጡ ዛሬ ነፍሳት ዛሬ የሚወጡ ነፍሳት ነገ የሚወጡ የሚወጡ እግዚአብሔር ባወቀ ማን ባወቀ እግዚአብሔር ባወቀ የሚማልዱ ቅዱሳናት በየለቱ ቅዱሳን የሚማልዱት እዚህ ለእኛ ብቻ አይደለም እና ያንን የሚያደርጉ ቅዱሳን አሉ ስለዚህ እስከ ዕለተ ምጻት ድረስ ይሄ ይቀጥላል ግን ዕለተ ምጻት ላይ ግን የመጨረሻ ፍርድ ይደረጋል ገሃነ መሳት የገባ ሰው ከዛ በኋላ አይወጣም ሁላችንም ገሃነ መሳት ከመግባት እግዚአብሔር ይጠብቀን ርስተ መንግሥተ ሰማያትን ያውርሰን በዚህ ምክንያት ነው ሁለት ጊዜ ፍርድ የሚያስፈልገው እንደገና ደግሞ ይሄኛው ፍርድ ነፍስ ላይ ብቻ የሚፈረር ነው ያኛው ፍርድ ግን ነፍስና ስጋ ላይ እኩል ቢፈረም ነው ቅድም እንደገለጡ ከክፉ ፍርድ ሁላችንንም የሚጠብቀን አስራ አራተኛ ተክሊልን በተመለከተ የተነሳ ጥያቄ ነው ተክሊል አንድ ሰው ድንግል ሆኖ ድንግል ያልሆነችን ሴት ቢያገባ በተክሊል ቢያገባ ምን ችግር አለው ምክንያቱም ይሄኛው ድንግል ከሆነ እሱ ድንግል ከሆነ እሷ ድንግል ባትሆንም እሷን ይጠብቃታል ያነጻታል ይቀድሳታል ወይም ደግሞ እሷ ድንግል ሆና እሱ ድንግል ባይሆንም የእሷ ድንግልና የእሷ ድንግል መሆን እሱን ስለሚያነጻው አንድ ላይ በተክሊል ቢያገቡ ምን ችግር አለው የሚል ጥያቄ ነው ብዙ ነው ይህን ጥያቄ እያነሳ ነው ብንሄድ አያልቅም ግን አይቻለም ተክሊል የሚደረገው ሁለቱም ድንግል ለሆኖ ብቻ ነው በቃ በስጋ ድንግልና ሳምንት ነግሪያቸዋለሁ አሁን ከተማ ውስጥ ገብተን እዙ ዝብርቅርቅ ያሉ ነገሮች ተፈጥረዋል። እነዚህ ዝብርቅርቅ ያሉ ነገሮች በቅዱስ ሲኖርስ የሚስተካከሉ ናቸው በሊቃውንቱ ጉባኤ ራሱን ይቻለ ወይ ርማት የሚያስፈልገው ከሆነ ርማት ህግ ደግሞ ገደብ የሚያስፈልገውም ገና ገደብ የሚሰጥበት ሁኔታ ሊኖር ያስፈልገዋል እሱ በዛ በኩል የሚታይ ነው ብዙ የጎደሉ ስርዓቶች ስላሉ ወይ ስርዓቱን ወደ ትውልድ ማምጣት አለብን ወይ ደግሞ ትውልዱን ወደ ስርዓቱ መውሰድ አለብን እና እኛ መሀል ላይ ዝም እየተጫወተ ነው ጥያቄውን እንጠይቃለን እኔ ቢያንስ ስርዓቱን ማወቅ መቻል የሚለውን እሱ ላይ ነው ትኩረቴ እና አይቻልም ሁለቱም ድንግል ከሆኑ ብቻ ስርዓተ ተክሊል ለሁለቱም ይከናወናል በነገራችን ላይ ስርዓተ የሚባለው አክሊሉ ብቻ የሚደረገው ዘውድ ብቻ አይደለም ምርቃት አለው ምርቃት አለው የሚደረግ ስርዓት አለ የሚከናወን ስርዓት አለ ለማአስባንና ለማአስባን ማለት አግብተው ለነበሩ ወይም ደግሞ ከዛ በፊት ከተቃራኒ ጾታ ጋራ ግንኙነት ለነበራቸው ሰዎች የሚደረግ ጸሎት ለማአስባን ተብሎ ተለይቷል ለደን አግል ተብሎ ደግሞ ድንግል ሆነው ራሳቸውን ጠብቀው ለኖሩ ሰዎች ደግሞ የብቻው ተቀምጧል ምርቃትም አለው ድንግልናን ጠብቀ ስለቆየ ድንግልናሽን ጠብቀሽ ስለቆየ የሚል ምርቃትም አለው መጽሐፉ ላይ ያ ይደገምለታል ጸሎቱ እሱ ነው ከዛ በኋላ ደግሞ ተክሊሉ ላይ የብቻው ጸሎት አለው ካባው የብቻው ጸሎት አለው እነዚህ ጸሎቶች ተደርገው ይደረግለታል ይለብሳል ስለዚህ ሁለቱ ድንግል ለሆኑ ሰዎች ስርዓተ ተክሊል ይፈጸማል አንዱ ድንግል ሆኖ አንድ እሷ ድንግል ባትሆን ወይም ደግሞ እሷ ድንግል ሆና እሱ ድንግል ባይሆን ምንድን ነው የሚደረገው ቢባል ድንግል የሆነው ሰው ወይም ድንግል የሆነችው ሴት የምትወስነው ነው የሚሆኑ በእሷ ውሳኔ ነው ይሄ የሚደረገው በእሷ ውሳኔ ማለትን ማለት ነው አይ እኔ ድንግል ነኝ ድንግል ሁኜ ቆይቼ በቁርባን አላገባም ስለዚህ ተክሊሉን እንዲደረግልኝ ይፈልጋለሁ ካለች የድንግልና ጸሎት የሚደረገው ለእሷ ብቻ ተለይቶ ጸሎት ተደርጎላት ለእሷ ተክሊሉ ይደረግላታል ለእሱ ደግሞ ጸሎቱም አይጸለይም አክሊሉም አይደረግለትም ለእሱም እንደሳው ለእሷም እንደዛው ግልጽ ነው አይደለም ግን የሚወሰነው ድንግል የሆነ ሰው ነው እንዲህ ቢል ደግሞ በጣም የተሻለው ሀሳብ አይ ያልፈልግም በእርግጥ ድንግል ነኝ የራሴን ጠብቄ ቆይቻለ ሚስቴን ግን አላጋልጣት በቃ አንድ ላይ እኩል እንሆን አያችሁ ከፍ ማለት አይቻልም ከታች ከፍ ማለት አይቻልም ዝቅ ማለት ግን ይቻላል ለምሳሌ ዲያቆን ቄስ ሆኖ መቀደስ አይችልም ቄስ ግን ምን ሆኖ መቀደስ ይችላል ዲያቆን ሆኖ መቀደስ ይችላል ዝቅ ብሎ ጳጳስም ቢሆን ዲቃ ጳጳስም ቢሆን ከፈለገ ወደ ታች ዝቅ ብሎ ዲያቆን ሆኖ መቀደስ ይችላል ዲያቆን ግን ከፍ ብሎ ቄሱ ነው ምን ማለት አይችልም መቀደስ አይችልም ልክ እንደዛ የድንግልና ደረጃ ላይ ያለች ሴት የድንግልና ደረጃ ያለ ወንድ አይን ያልፈልገውም ጸሎቱን ብቻ አድርጉልን ወይ ደግሞ ጸሎቱም ይቅር በነገራችን ላይ ጸሎቱ ቀርቶም በረከቱ አይቀርበትም ምኑ አይቀርበትም ዋናው ጉዳዩ ያሰውየ ያቺ ሴት ራሷን ጠብቃ እስከዚህ ጊዜ ድረስ መቆየቷ መቆየቱ ትልቁ ጉዳይ ሱ አሁንኛ በጣም የተቸገርነው ነው ምንድን ነው ይሄ ላይ ምንደፋውን ነገር ብቻ እያሰብን ለፎቶ ነው ብዙ ሰው የሚጨነቀው ፎቶ ተነስቶ ገሌ በተክሊል አገባ ገሊት በተክሊል አገባች የሚለው ፎቶ ተነስቶ ቤት እነሱ በዚህ ኮነ የተጋቡት የሚለውን ብቻ ፍለጋ ስርዓቱ ይጣሳል ከባድ እሱ ነው ይህ ፌስቡክ ያልሰራን ምን ጉድ አለ እና ያህያ ነው እንጂ ትልቁ ጉዳይ ራስን መጠበቅ ላይ ነው ምንን መጠበቅ ላይ ራስን መጠበቅ በድንግልና መቆየት መታመን በቃ ለራስ ለህሊና ለቤተሰብ ለቤተ ክርስቲያን ለሃይማኖት ለእግዚአብሔር የታመነ ሆኖ መቆየት ትልቁ ጉዳይ እሱ ነው ከዛ በኋላ ተክሊሉ ሊቀርም ይችላል እንደዛ ሆነን ከቆየን ዋናው ቅዱስ ስጋውና ክቡር ደሞ በቃ ዋናው በስርዓተ ቤተ ክርስቲያን ማግባት ነው ይህን ስላችሁ ድንግልና ያስፈልግም አደለም እያልኳቸው ያለ ተክሊሉ ግን የግዴታ አደለም ቢሆን መልካም ነገር ግን ይሄኛው አካል የሚሳጣ ከሆነ እኔ አንዳንዴ ይገርመኝ ትዳር ውስጥ ምን አይነት ትዳር ሊሆን ነው አሁን እሷን አጋልጦ እኔ እኮ ድንግል ነኝ እያለ ተክሊል ያደረገው ሰው እኔ ድንግል ነኝ እሷ ግን ድንግል አይደለችም እያለ እየተናገረ እንትኑ እሱ ነው ያ ቢቀር ራሱን ዝቅ ቢያደረግ ራሷን ዝቅ ብታደርግ መልካም ነው ይደረግልኝ ካለች ግን ትችላለች ፍታ ነገስቱ ይህንን ቁልጭ አድርጎ ያዛን ማለት ነው ከዛ ውጭ ግን እሱ ይቀድሳታል እሷ ትቀደሳል ስለዚህ ሁለቱም በተክሊል አንዱ ድንግል ሳይሆን በጭራሽ አይቻለም ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሆን ሳምንት ዕለት የማቴዎስ ወንጌል ምዕራፍ አስርን በጥቂቱ እንጀምራለን መግቢያውን አካባቢ ማለት ነው እንዳትቀሩ ስለመጣችሁ እግዚአብሔር ሁላችሁንም ይባርካችሁ የቅዱስ ሚካኤል አምላክ ሀሳባችሁን ሁሉ እንዲሞላችሁ የሱ ቅዱስ ፈቃድ ይሆንልን ሰዓት በጣም ሂዷን በቀጥታ አባታችን ጸሎት ብቻ ያደርጉልንና የመርሃ ግብራችን ፍጻሜ ይሆናል የሳምንት ሰዎች ይበለን